ቅዱሱን ጽዋ ለመመልከት የታደለ ሰው ታሞም ቢሆን ይድናል፣ በዛች ሳምንት አይሞትምና። የቻለውን ያህል ዘመን ጽዋውን ቢመለከታት የፊቱ ጸዳል ሳይቀር እንደ ልጅነቱ እንደ ለመለመ ይኖራል ይልና ቅዱሱ ጽዋ የሰውን ልጅ አጥንትና ስጋ ከመበስበስ ታድጎ ለምለም ያደርገዋል ይላል። የፈጣሪ ያለህ አልኩኝ። በዋሻው ውስጥ የተከማቹት ያልፈረሱ አስክሬኖች ሚስጥርም ከቅዱሱ ጽዋ በሚወጣው ኃይል ነው ማለት ነው አልኩኝና አባ አልኩኝ። በሙሉ ስሜት ወደ እርሳቸው በንብርክኬ ቀርቤ እጆቼን ጉልበታቸው ላይ አሳርፌ ምን ሆን ካሉኝ በመገረም ይህ ግዘፍ የነሳው ቅዱስ ጽዋ እዚህ ነው አይደል ያለው አልኳቸው። ፈገግ አሉና በልተነስ ወደ ላይ እንውጣና እህል መሳይ ቅመስ ብለውኝ ብድግ አሉ። እንደተለመደው ጥያቄን መሸሻቸው ነበር። አንዳንዴ ከትዕግስቴ በላይ ይሆኑብኛል። ሆኖም ውስጤ በጣም እየተነጫነጨ ተከተልኳቸው። ምዕመናን ልጆቻቸው የሚበላ ነገር በየዕለቱ እያመጡላቸው ስለነበረ እህል ውሃው ሞልቷል። እንደተለመደው ጥያቄን ለመሸሽ በጸሎት ከመጠመዳቸው በፊት ፍላጎቴን በግልጽ ነግሬ ልጋፈጣቸው ወሰንኩ። አባቴ ቅዱሱን ጽዋ ማየት ፈልጋለሁ አልኳቸው። አሁን ብዙዎች ሊያዩት ይፈልጋሉ አሉኝ። እባክዎትን አባቴ ያረፈበት ቦታ ይውሰዱኝ ወይም ቦታውን እንዳውቅ ያግዙኝ አልኳቸው። ያንን እንኳ ላደርግ አልችልም አሉኝ። እኔም በእርሳቸው ልክ ባይሆንም ፈርጠም ብዬ ለምን ብዬ ጠየኳቸው። ስለማይቻለኝ ነው ልጄ፣ አትቀየመኝ አሉኝ። እናም ቀጠሉ፣ እዚህ ድረስ የጠራንህ በረከትን በእምነት እንድትቀበል ወዲህም የትውልዱን ህመም እንድታውቅ ነው። አንተ ደግሞ ሁሉን የማወቅ ጉጉትና ወረት የሚንጠው የዚህ ትውልድ ናሙና ነህና ትጠራና ትማር ዘንድ ይገባ ነበር አሉኝ። ፍላጎታቸው ትምህርት መስጠት ከሆነ ታዲያ ይህን ያህል ምስጢራዊ ማድረግ ለምን አስፈለገ? ሁሉን ነገር ትውልዱ ቢያውቀው ምን አለበት? ታሪኩን ምስጢር፣ መድኃኒቱን ምስጢር፣ ቅርሱን ሁሉ ምስጢር በምስጢር ማድረግ ምን ይጠቅማል አልኳቸው። እኛስ የክርስቶስ ፍቅር የለንምን? የቃል ኪዳኑ በረከት አይገባንምን? እጅግ ምስጢራዊ ከመሆናቸው የተነሳ ከትውልዱ ጋር የሚያገናኝ የቅብብሎች ድልድይ መስራት እንኳን አልተቻላችሁም አልኳቸው በምሬት። አየህ አሉ ሲቃ በተሞላበት ድምፀት። የንግግራቸውን የአጀማመር ሁኔታ ስሰማ ግን የተኛን አንበሳ የመቀስቀስ ያህል ቀይ መስመር እንዳለፉ ገባኝ። ቢሆንም ምርጫ አልነበረኝምና ዝም ብዬ ማድመጤን ቀጠልኩ። ሰማህ አሉኝ። በአፍላ ትጀምራላችሁ፣ በወረት ትተውታላችሁ። ያወቃችሁትን ትረሳላችሁ፣ ያላወቃችሁትን ለማወቅ ትጥራላችሁ። የያዛችሁትን ትረግጣላችሁ፣ የረገጣችሁትን ትይዛላችሁ። ምኞታችሁ ፍጹም ልክ የለውም። ሁሉን ማወቅ በመፈለጋችሁ በአንዱም ግን አትጠቀሙም። ሁሉ አላችሁ ግን ባዷችሁን ናችሁ። ሃይማኖት እንጂ ፈጽሞ እምነት የላችሁም። ቀጥሎ አባ ሰውነታቸው እንደ ቅኔ ዘራፊ በስሜት ይናጣል። ለግልጽነትና ለነፃነት እያላችሁ በምታደርጉ ሽኩቻ እርቃኑ ለመሆን ወረዳችሁ። በዚህ የተነሳ ሚስጥር ለመካፈል ቅርስ ለመረከብ የሚያስችል ስብዕና አልገነባችሁም። እኛ የመገናኛውን ድልድይ ስላልሰራንና ከእናንተ ስለራቅን ሳይሆን ስለማታዩት ወይም ማየት ስለማትፈልጉ፣ አለበለዚያም እንደ ልብ ወለድ ገጸ ባህሪ የራሳችሁን ያሸበረቀ አስረካቢ ፈጥራችሁ እውኑን ሳይሆን ምናባችሁን መረከብ ፈልጋችሁ ስለምታጡት ነው። እኛ ደግሞ እናንተ እንድታዩን ዘንድ አላሸበረቅንም፣ ማሸብረቅም ፈጽሞ አንፈልግም። በዚህ ምክንያት ለእናንተ ሚስጥር ለመንገር ቅርስ ለማውረስ እጅግ ከባድ ሆኗል። እኛ አባቶቻችንን እናምናለን፣ በእነርሱም ደስ ይለናል። የነገሩንን ተቀብለን ቃል ኪዳናቸውን ጠብቀን እንኖራለን። ጽላተ ሙሴ አክሱም ጽዮን እንዳለች ሲነግሩን መጋረጃ ገልጠን ሳጥን ከፍተን እንያላልንም። ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት የግማደ መስቀሉ ክፋይ ግሸን ማርያም አለ ሲሉን ቆፍረን አውጥተን እንመልከት አላልንም። ቅዱሱ ጽዋ መንዝ ውስጥ አለ ሲሉንም ዋሻ እናስስ አላልንም።
አባቶቻችንን አምነን ሀገራችን የበረከት ምድር መሆኗን ተረድተን የጌታችንን የጸጋ ስጦታ ተቀብለን በእምነት እንኖራለን። ምንም የለንም፣ ሁሉ ግን የኛ ነው። ድሆች ብንባልም ባለጸጎች ነን። የተራቆትን ብንመስልም የጸጋ ልብስ አለን። የእኔ ህሊና የሀፍረት ካባውን ለብሶ ቢመለስም አባ ግን ንግግራቸውን ቀጥሏል። አንተ ደግሞ ፍለጋው የማያልቀው የዚህ ትውልድ ናሙና ነህና አምነህ ሂድ ብንልህ አትቀበለንም። አንተን ሊያስቆምህ የሚችለው የመንገዱ ማለቅ ብቻ ነው። ሩቅ መንገደኛ የሚያቆመው አንድም መንገዱ ሲያልቅ፣ ሁለትም መንገደኛው ራሱ ሲያልቅ ነውና አባ ባጭሩ የሚመለሱ አይመስልም። እንደ ጥሩ ተኳሽ ኢላማቸውን እያጠበቡ ይቀጠቅጡኝ ይዘዋል። አንተ የተጓዝከውን ገና ብዙዎች ይጓዙታል። ያወቅከውንና የደረስክበትንም መጽሐፍህ ስለማይቀር ያንን ተከትለው ብዙዎች ይጓዛሉ። ግን ልብ በል፣ ብታገኙትም አታምኑም። እርሱ ራሱ ለመሆኑ ምን ማረጋገጫ አለ ትላላችሁ። አንተ በነገርካቸው መሰረት ሌሎች ካላመኑልህ ደግሞ አንተም እምነት ይከዳሃል። ራሳችሁንና የራሳችሁን እውነት የምታረጋግጡት በምዕራቡ ዓለም መለኪያ ብቻ ነውና። አሁን አንተ እንደገመትከው ቅዱስ ጽዋ በእመጓቆላ ውስጥ ይኖራል። መንፈስ ቅዱስ የተመረጠችውን የቅዱሱን ጽዋ ማረፊያ ቅድስት ቦታ የት እንደሆነች ባውቅም አንተን መርቼ ለመውሰድ ስልጣንም ፈቃድም የለኝም። መንገድህን ልዘጋብህ ግን ፈቃድ አይደለም። ወዲያው ንግግራቸውን እንደጨረሱ ደህና አደር አሉኝ። ሳላውቀው እምባዬ እንደ ሐምሌ ዝናብ ጉንጬን አልፎ ደረቴ ላይ ፈሶ ነበር። በማግስቱ በጠዋት ለመነሳት አልቻልኩም። አንዳች የሚጫነኝ ስሜት ይሰማኛል። ጭራሽ የሰመመን እንቅልፍም ወሰደኝ። ስነቃ ፀሐይ በደንብ ወጥታለች። ድንገት ከመኝታ የተስፈንጥሬ የተነሳሁና ልብሴን ለባበስኩኝ። ለብሼ ሳበቃ ምን ማድረግ አለብኝ ብዬ በቆምኩበት ሀሳብ ውስጥ ገባው። አባ ያወረዱብኝን መዓት ልረሳው አልተቻለኝም። የንግግራቸው ምት ክፉኛ ቢያቆስለኝም የሆነ ወኔ ውስጤን ሲገፋው ይሰማኛል። በዚህም የተነሳ ወደ ዋሻው በስሜት እየተንደረደርኩ ወረድኩ። ከዋሻው ስደርስ አባ ከተለመደው ቦታቸው ላይ ቁጭ ብለው ዳዊት ይደግማሉ። ጸሎታቸውን ላለማቋረጥ ዝም ብዬ ቆምኩ። እንደምን አደርክ ብለው መስቀላቸውን ዘረጉልኝ። እግዜር ይመስገን ብዬ ተሳልሜ ሳበቃ ፊቴን ወደ ዋሻው በር አዙሬ ቀጥ ብዬ ቆምኩኝ። አባ ጸሎታቸውን ቀጠሉ። ወደ ዋሻው እንድገባ የፈቀዱ መሰለኝና ወደ በሩ አመራሁ። መቼም ቢሆን ምኑ ልበ ደንዳና ነው ሳይሉኝ አይቀርም። በአራቱም አቅጣጫ እየተዘዋወርኩ አየሩን በጣም ወደ አፍንጫ እየሳብ የእጣኑ ሽታ የሚመጣበትን አቅጣጫ ለመለየት ሞከርኩ። ከደቡብ አቅጣጫ ነው የሚመጣው። ወደዚያ በፍጥነት ሄድኩ። የዛፎቹ ቁጥር እየበዛ ግርማው እየጨመረ መጣ። ወደ ጫካው ውስጥ እየገባሁ ተራራውንም ወደ ላይ እየወጣሁ በመጠኑ እየዞርኩት በሄድኩ ቁጥር የእጣኑ መዓዛ የበለጠ ያውደኝ ጀመር። በመጨረሻ በሐረግ ስር የተተበተበ ዋሻ የሚመስል ስፍራ ደረስኩኝ። በጸጥታ አካባቢውን ቃኘሁት። የሐረጉን ስር ከግራ ወደ ቀኝ ተጠግቼ ሳየው ጠንካራውን አለት ሸፍኖታል። ወደ መሃል አካባቢ ጥቁሩ አለት ወደ ግራጫ ነገር ተቀየረ። የሐረጉን ስር ገለጥ አድርጌ ሳየው እንጨት ነው። ሐረጉን አሁንም በደንብ ገለጥ ሳደርገው በር ነው መሆኑን አወቅኩ። ስገፋው ተዘግቷል። በደንብ ተጠግቼና ጆሮዬን ለጥፌ ሳዳምጥ ከእጣኑ መዓዛ በተጨማሪ ዜማ ሰማው። በሩን በደንብ ገፋሁት። ፈጽሞ ንቅንቅ አለልኝ አለ። ይህ በር ከውስጥ በኩል ለመቀርቀሩ እርግጠኛ ሆንኩ። ከበሩ ግራና ቀኝ ለመዘዋወር ስሞክር ጭራሽ ሰው የማያሳልፍ ገደል ሆነብኝ። ተመልሼ በሩ ስር ሄጄ ቁጭ አልኩኝ። ለምን ያህል ጊዜ እንደሚሆን ባላውቅም በሩ እስኪከፈት እዛው ለመቆየት ወይም ለማደር ለመክረምም ልብ የወሰነ መሰለኝ። እንደምንም ብዬ ቀዳዳ ፈልጌ ወደ ውስጥ ለማየት ብሞክርም በቀዳዳው በኩል የሚመጣ ብርሃን አለ። በብርሃኑ አቅጣጫ ከውጭ የሰማው ዜማ በጉልህ ይሰማኝ ጀመር። እንዴ በቃ የቅዱስ ጽዋ መቀመጫ ዋሻ ገባ ማለት ነው አልኩኝ ለራሴ። እንዴት እንዲህ በቀላሉ ሊከፈት በሚችል በር ይዘጋል እያልኩ በጥርጣሬ በቀስታ ወደፊት ተጓዝኩኝ። የጨለማ ዋሻው ወዴት እንደሚወስደኝ ሳላውቅ
ወደፊት መሄድን ሳስብ ምን አይነት የብደት ስራ እየሰራው ነው ብዬ ለራሴ ተገረምኩ። ማንም እንዳያይም በማሰብ በደረቴ እየተሳብኩ ወደፊት ለመጠጋት ሞከርኩ። ትንሽ እንደተሳብኩ ከፊት ለፊቴ አስፈሪ ጨለማ የለበሰ ጉድጓድ አገኘው። እኔ ካለሁበት እስከ አዳራሹ ያለው ጉድጓድ ስፋት በግምት 4 ሜትር ይሆናል። የጉድጓዱ ጥልቀት ፈጽሞ አይታወቅም። ብርሃን የተሞላው የዋሻ ውስጥ አዳራሽ እኔ ከመጣሁበት አቅጣጫ ጋር በፍጹም የተለያየ ነው። በዚህ ዋሻ ውስጥ የዕጣኑ ሽታ ለጉድ ነው። የሰማሁት ዜማ አሁን ግልጽ ሆነልኝ። ኪዳን እያደረሱ ነበር። ዜማው ከዋሻው የገደል ማሚቶና ከዕጣኑ ጋር ተዳምሮ ልዩ ስሜት ይፈጥራል። አይኔን ለጨለማው አለማመድኩና ይሄኛውን ዋሻ መፈተሽ ጀመርኩ። ደግሞ ከዚህ ምን አውሬ ይኖር ይሆን ብዬ ደግሞ ተጨነኩኝ። ዙሪያውን በደንብ ቃኘሁት። መውጫ የሌለው ዝግ ዋሻ ሲሆን የእህልና ሌሎች ቁሳቁሶች መቀመጫ መሆኑን ተረዳው። ከመተላለፊያው ዋሻ መገናኛ ላይ ቆሜ አንገቴን ወጣ አድርጌ ወደ አዳራሹ ስመለከት ወለል ብሎ ታየኝ። የአዳራሹ ወለል በቀይ ምንጣፍ ተሸፍኗል። እኔ ከቆምኩበት ባሻገርና በስተሰሜን በልዩ ሐምራዊ መጋረጃ የተሸፈነ በር ተመለከትኩ። በወርቃማ ክር የተጠለፉና ሁለቱ ከላይ ጎን ለጎን አንደኛው ከታች የሆኑ ስዕሎች አለው። ቅዱስ ዑራኤል ከስነ ስቅለቱ ላይ ክቡር ደሙን በጽዋ ሲቀበልና ዮሴፍና ኒቆዲሞስ ጌታችንን ሲገንዙት ዮሴፍም በአንድ እጁ ጽዋ ይዞ የሚያሳዩት ከላይ ሲሆኑ ከታች ደግሞ አንድ የተንበረከከ ሰው ከቁመ አዛውንት ጽዋ ሲቀበል ያሳያል። አምላኬ እዛ ውስጥ ነው የተቀመጠው አልኩኝ በለሆሳስ። እንባ በአይኔ መቶ ግጥም አለ። ልቤ ፍስስ አለች። ድንገት ተብረከረኩ። አቅም አልነበረኝምና ከተደገፍኩበት አለት ሸርተት ብዬ መሬት ላይ ሚዛኔን ስቼ ዝርፍጥ አልኩኝ። ትንሽ ቆይቶ አንድ ልብሰ ተክህኖ የለበሱ መነኩሴ መጋረጃውን ገልጠው ወጡ። መስቀል ይዘዋል። እኔ በቆምኩበት ዋሻ ግድግዳ ሌሎች 2 ወይባ የለበሱ መነኮሳት ሄዱና በመስቀል አንዳቸው ሌላኛውን ባረኩ። በመጨረሻም ሁሉም ተያይዘው የፀሐይ ጨረርና ብርሃን ወደሚያስገባው በር አመሩ። አሁን አዳራሹ ባዶ ነው። እኔ ካለሁበት እስከ ሐምራዊ መጋረጃ ድረስ ያለው ርቀት ከ10 ሜትር በላይ አይሆንም። ችግሩ ግን 4 ሜትር ስፋት ያለው ጉድጓድ ከመካከል አለ። ስንት ሜትር መዝለል እችላለሁ አልኩ። 4 ሜትር ፈጽሞ መዝለል አልችልም። ልዝለል ብል እንኳ መንደርደርና ወደ ላይ መነሳት፣ ከዚያም ወደፊት መወርወር ያስፈልጋል። ይህንን እያሰብኩ ሳለ የሰው ኮቴ የሰማው መሰለኝና አንገቴን ትንሽ ብቅ አድርጌ ሳይ 2 መነኮሳት ረጅም ሳንቃ ወይም ጣውላ ከፊትና ከኋላ ሆነው ከውጭ በር ወደ እኔ አቅጣጫ ሲመጡ አየው። ራሴን ጨለማው ውስጥ ሰውሬ የሚያደርጉትን በትኩረት እከታተል ጀመር። ከፊት የነበሩት መነኩሴ የሳንጣውን ጠርዝ ከአዳራሽ በኩል ካለው የጉድጓዱ ጠርዝ ላይ ያስቀምጡና ወደ ማዶ ይገፉት ጀመር። ሳንቃውን በደንብ ገፍተው በዚህም በዚያም በኩል ከጉድጓዱ ጫፍ በደንብ እንዲቆነጥጥ አድርገው ካስቀመጡ በኋላ ተከታትለው መጡ። በደመነፍስ ዋሻው ውስጥ ከተደረደሩት ጆንያዎች መካከል ተወሸኩኝ። ወደ ውጪ ሊወጡ ይሆን ብዬ ሳስብ እኔ ወደ ተደበኩበት ጨለማ ዋሻ ታጥፈው ገቡና ተጋግዘው በዳር በኩል አንዱን ጆንያ አንስተው ፊትና ኋላ ተሸክመው ተመልሰው በሳንቃው ላይ ተሻገሩ። በፍጥነት ተከተልኳቸውና አዳራሹን ስቃኝ 3ኛው መነኩሴ የሉም። 2ቱ ደግሞ ፊታቸውን ወደ በሩ አዙረው እየወጡ ነው። ሰዓቱ አሁን ነው አልኩ ለራሴ። ተመልሰው መጥተው ሳንቃውን ከማንሳታቸው በፊት ይህን ድል መጠቀም አለብኝ አልኩና ጫማዬን በፍጥነት አውልቄ በጣውላው ተሻግሬ አዳራሹን አቋርጬ በትይዩ ካለው ጨለማ ዋሻ ውስጥ ዘልቄ ገባው። በአጠቃላይ ከ10 ሴኮንዶች በላይ አልፈጀብኝም። ትንፋሼን ዋጥ አድርጌ ታይቼ እንደሆነ ብዬ ለማዳመጥ በደንብ ሞከርኩኝ። ከልቤ ትርታ በስተቀር ሁሉም ነገር ጸጥ እንዳለ ነው። እኔ ዋሻው ውስጥ ገብቼ አፍታ ሳልቆይ እንደገመትኩት አንደኛው ቅዱስ መጥተው ሳንቃውን አንስተው ወደ ውጪ ይዘውት ወጡ። በዚህ ጊዜ እፎ ያልኩኝ። አሁን በወርቃማው ስዕል ባሸበረቀው ሐምራዊ መጋረጃና በእኔ መካከል ያለው ርቀት ከ3 ሜትር በላይ አይሆንም። ምንድን ነው ማድረግ ያለብኝ? እንደዚህኛው ዋሻ መቼም ዘልዬ አልገባ፣ ምክንያቱም ታቦት ሊኖር ይችላል።
ምንም ቢሆን እንጥፍጣፊ እምነት ሊኖረኝ ይችላልና መቅደስ አልደፍርም። ሳላየው መመለስ ግን የሚታሰብ አይደለም። ታዲያ እንዲህ ይሆን ከሆነ ለምን ይህን ያህል ደከምኳልኩ ለራሴ? ቅዱሱን ጽዋ ከማየቴ የሚመጣ ግርፋትም መታሰርም ሌላ ቅጣትም እርካታዬን አያስቀሩትም፣ ደስታዬን አያደበዝዙትም። መጋረጃውን ሳልገልጥ ብቀር ግን ቀሪ ህይወቴ ተዋሚ እንደሚሆን አውቀዋለሁ። ስለዚህ አሁን መሆን ወይም አለመሆን እንዳለው ሼክስፒር ማየት ወይም አለማየት ነው ብዬ በራሴ ላይ ፈረድኩ። ከደቂቃዎች በኋላ ብድግ አልኩና በእግሬ ጣቶች እየቆም ሽታ ሳላሰማ በሚያስገርም ፍጥነት መጋረጃው ላይ ደረስኩኝ። ልቤ ድው ድው እያለ ከታች ወደ ላይ ከቀኝ ወደ ግራ በፍጥነት ለመግለጥና ቅዱስን ጽዋ ለማየትና ለመሳለም እየጓጓው በወርቃማ ጥልፍ ስዕል ያማረውን ሐምራዊ መጋረጃ በድፍረት ጥርሴ ንክሼ ያዝኩት። ከቀኝ ወደ ግራ በፍጥነት ገለጥ ሳድርገው ድንገት ምንነቱን ያላወቁት የብርሃን ጎርፍ ከአስደንጋጭ መብረቃዊ ኃይል ጋር ተጣምሮ ማዶ ካለው የዋሻ ቋጥኝ ጋር አላተመኝ። ድንጋጤና ከባድ ህመም ተዳምረው ወዲያው ራሴን አሳቱኝ። ከዚህ በኋላ የሆነውን የማስታውሰው አንድም ነገር የለም። በመጨረሻ አሁን በማሆይ እሴተ ማርያም አስተማሚነት ራሴን ሞላሌ ጤና ጣቢያ አገኘሁት። አለመሞቴ ተመስገን ነው አልኩና እምባዬን መጠራረግ ጀመርኩ። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ህዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በትህትናው በይቅርታ ያሻግርልን። ምስጋናችን ለዓለማየሁ ዋሴ እሸቴ ይድረስልን።